ሄሎ ውድ አንቲ ቤተሰቦች ሰላም ናችሁ? እንዴት ናችሁ? ዛሬ እንደተለመደው በሌላ ርዕስ በሌላ ቪዲዮ ተገኝቻለሁ። በዚህ ቻናል እንግዲህ እንደምታውቁት የአካውንቲንግ ትምህርትና የኢትዮጵያ ታክስ ሲስተም ምን ይመስላል የሚለውን ነገር እኔ አውቁት ለእናንተ ሼር ማድረግበት ነው። ለዚህ ቻናል አዲስ ሆናችሁና ዛሬ መጣችሁ ሰዎች ካላችሁ ከታች የምትታየውን ቀይ ምልክት ሰብስክራይብ የምትለዋን እንደዚሁም ደግሞ ኖቲፊኬሽኗን በመልካት ሁሉ የሚሰሩ ቪዲዮ ቶሎ እንዲደርሳችሁ ማድረግ ያላችሁ ማለት ነው። እንግዲህ ባለፈው የተለያዩ ጥያቄዎችን ስጠይቅ ነበር። ለነዚህ ጥያቄዎች መልሶችን ነው ዛሬ እስከነ ማብራሪያ ማቅረብላችሁ ማለት ነው። ጥያቄ ቁጥር 12 ላይ ስንሄድ ደግሞ ምንድን ነው የተጠየቅነው? ስለ ትራንስፖርት አላዋንስ ወይም ትራንስፖርት አላዋንስን በመልኩ ካልኩሌት ይደረጋል የሚለውን በምሳሌ አስደግፌ ነው ጥያቄውን የጠየቁት ነበረው። ወይዘር ሀናን የምትባል ማለት ነው ኤክስ ዋይ ዘድ ካምፓኒ ውስጥ ተቀጣሪ ናት። ስለዚህ ነሐሴ ወር ሐምሌ ላይ 4000 ብር ነበር ደሞዟ፣ ነሐሴ ላይ 6000 ብር ነበረ፣ መስከረም ላይ ደግሞ ስንት ነበር? 9000 ብር ነበር። እዚህ ጋር ደሞዟ እንደሚያሳየው ማለት ነው። ሆኖም ግን በሐምሌም በነሐሴም በመስከረምም የነበረው የትራንስፖርት አላዋንስ የሚከፈላት 5000 ብር ነበረ። ስለዚህ ይህን 5000 ብር ተከፍሏት ከነበረ ግብር ሊከፈልበት የሚችለው የትራንስፖርት አላዋንሱ ከዚህ ብር ከ5000 ብር ላይ ደሞዟ በዚህ መልክ ቢሆን በ4000 በ6000 እና በ9000 ቢሆን በተለያየ ጊዜ ማለት ነው። ነገር ግን የትራንስፖርት አላዋንሱ ራሱ 5000 ብር ቢሆን እንዴት ነው ካልኩሌት የምናደርገው የሚለውን ነገር ነው ማለት ነው። ስለዚህ ይህን ለመመለስ ዝም ብለን መመለስ አንችልም። ምንድነው ስለ ትራንስፖርት አላዋንስን በተመለከተ ከገቢ ግብር ነጻ የተደረጉ ገቢዎች አፈጻጸም መመሪያ ቁጥር 1/2011 ላይ የወጣን መመሪያ ቼክ ማድረግ አለባችሁ ማለት ነው። ስለዚህ እሱ መመሪያ ላይ የትራንስፖርት አላዋንስና የመጓጓዣ ወጪ በአንቀጽ 5 ንዑስ አንቀጽ 1 ላይ በግልጽ ምን አስቀምጧል ማለት ነው። አንድ ሰው የትራንስፖርት አላዋንስ የሚከፈለው ከሆነ የደሞዙን 1/4 ድረስ ነጻ ነው ማለት ታክስ አይከፈልበትም ማለት ነው ብሎ ነው የሚያስቀምጠው። ነገር ግን አፐር ሊሚት 2200 ከደረሰ ግን የደሞዙ 1/4 ስናካፍል 2200 የሚያልፍ ከሆነ ግን ምንድነው ነጻ የሚደረገው እስከ 2200 ብሎ ነው የሚያስቀምጠው ማለት ነው። በምሳሌ ቀጥታውን በዚህ በሰጠን ምሳሌ እኒ አሁን እዚህ ጋር ልክ ምንድነው ሐምሌ ላይ የሃናን መንዝሊ ሳለሯ ስንት ነው? እዚህ ጋር 4000 ብር ተሰጥቶ ነበር። ከዚህ ከየትም አለመጣሁትም ከጥያቄው ነው። 4000 ብር ተሰጥቶ ነበር። እንትኗ ደግሞ ትራንስፖርት አላዋንስ ስንት ነው? 5000 ብር ነው። ስለዚህ ከዚህ ከ5000 ብር ከሚከፈላት ላይ ምን ያህሉ ከገቢ ግብር ነጻ ሊሆን ይችላል የሚለውን ነው አሁን ካልኩሌት የምናደርገው። ቅድም እንዳልኳችሁ እንግዲህ የትራንስፖርት አላዋንስ ነጻ የሚደረገው የደሞዙን 1/4 ነው የሚለው። ስለዚህ 1/4 ስናካፍል ስንት ነው? 1000 መጣ። ስለዚህ 2200 አልደረሰም። 2200 የሚደርስ 1/4 ልክ ስታካፍሉ 2200 የሚበልጥ ከሆነ ለምሳሌ 2300 ቢመጣ ነጻ የሚደረገው እስከ 2200 ነው። አሁን ግን 1000 ስለመጣ 1000 ምንድነው ነጻ ነው ማለት ነው። ስለዚህ ታክስ ሊከፈልበት የሚችለው ስንት ነው ማለት ነው? 4000 ብሩ ታክስ ይከፈልበታል። ለምን 5000 ብር ነው አጠቃላይ ትራንስፖርት አላዋንሱ፣ 1000 ብር አይከፈልበትም ካል 4000 ብሩ ሐምሌ ላይ ልክ ይሄ ደግሞ ሲከፈላት ምንድነው ትራንስፖርት አላዋንስ ከሚከፈላት ከ5000 ብር ላይ 4000 ብሩ ታክስ ይከፈልበታል ብለን እናስቀምጣለን። ይህን ይጠይቅ ነው። ሁለተኛ ላይ ነሐሴ ላይ ደሞዟ አደገ 6000 ብር ገባ፣ ግን የሚከፈላት ትራንስፖርት አላዋንስ 5000 ብር ነው። ስለዚህ አሁን ጥያቄ ምንድን ነው? ከዚህ ደሞዟ 6000 ብር ሆኖ ትራንስፖርት አላዋንስ 5000 ብር ቢከፈላት ምን ያህሉ ከዚህ ከሚከፈላት ትራንስፖርት አላዋንሱ ምን ያህሉ ታክሰብል ነው ወይም ግብር ይከፈልበታል ነው ጥያቄው። ተመሳሳይ ነው። እንደ ቅድሙ የምንሄደው ምንድነው ደሞዟን ለምን ላካፈለ ለአንድ አራተኛ ማለት 6000 ሲካፈል ልክ ለአራት ስናደርግ ስንት ይሰጠናል? 1500። እዚህ ጋር እንደምትመለከቱት ይሄ 1500 አሁን ምንድነው ስንት አይደርስም? 2200 አልደረሰም። ስለዚህ ሙሉ 1500 ምንድነው ማለት ነው ነጻ ነው ማለት ነው። ለምንድን ነው 1500 ተከፈለ? ቅድም እዚህ ጋር ስንሰራ 1000 ነበረ ሳላሪዋ 4000 ብር ስለነበር ነው። እዚህኛው ላይ ግን ሳላሪዋ 6000 ከፍ ስላለ ነጻ የሚደረገው ወደ 1500 አደገ ማለት ነው። ስለዚህ ታክሰብል ትራንስፖርት አላዋንስ ስንት ነው ማለት ነው? ከ5000 ብር አጠቃላይ ከሚከፈል 1500 ብር ነጻ ስለሆነ ቀሪው 3500 ብር ምንድነው ታክሰብል ነው ማለት ነው። እሺ ወደ ሶስተኛው እንሂድ። ልክ መስከረም ላይ ደሞዟ ስንት ገባ? 9000 ብር ገባ። ግን ትራንስፖርት አላዋንሱ እኔ አሁን ባይዘይ ማለት ነው ትራንስፖርት አላዋንሱ እኩል ያደረኩት እንዲገባችሁ ነው እንጂ ያው ደሞዝ ሲያድግ አብሮ ትራንስፖርት አላዋንስ የሚያድግበት ሁኔታ ነው ተጨባጭ ሁኔታ ያለው ማለት ነው። እሱን ኮንሲደር ያደርጉልኝ እዚህ ጋር። ስለዚህ አሁን እዚህ ጋር መንዝሊ ሳላሪ የመስከረሙ ላይ 9000 ብር ነው የሃናን ትራንስፖርት አላዋንሱ 5000 ብር ነው። ስለዚህ 9000 ሲካፈል ለአራት ስናካፈሉ ስንት ይሰጠናል? እዚህ ጋር እንደምታዩ 2250 ብር። አሁን ከሌሎቹ የሚለየው ምንድን ነው? 1/4 ከስንት በለጠ? ከ2200 ብር በለጠ። አዋጁ ደግሞ ምንድን የሚለው? ከ2200 ልክ የደሞዙ 1/4 ስታካፍሉ ከ2200 የሚበልጥ ከሆነ ቱ ዘ ማክሲመም ታክሰብል ፍሪ ሊሆነው ወይ ደግሞ ከግብር ነጻ ሊደረግ የሚችለው 2200 ነው እንጂ ከዛ በላይ ያለው ታክሰብል ነው የሚደረግ መደረግ ያለበት ነው። ያ ማለት አሁን እዚህ ጋር 2250 ቢመጣም እኛ ግን ምንድነው የምናደርገው 2200 ብቻ ነው ምን የምናደርግለት
ምን ቀነሰለት ማለት ነው? ከ5000 ቀነሰ 2000 2800 ብር ምንድነው ታክሰብል ነው። ስለዚህ ተኛው ተክለኛው ማለት እዚህ ጋር እንግዲህ ጥያቄውን ሰሰጥ አሳስቼን ሰጠውት ወጥቶኝ ያላችሁ በሚል ነበር ግን ጥያቄን ሰው የለማጋጣሚ ሆኖ ነው ሆን ብዬ አሳስቼ ሰጠውት መሆን ያለበት 4000 3500 እና ስንት ነው 2000 ስንት ነው 800 እዚህ ጋር ስንት ነው የሚለው ሐምሌ ላይ 4000 ነው የሚለው እና ሐሴ ላይ 3500 ነው ትክክል ነው መስከረም ላይ ግን 3300 ነው ትክክል አይደለም እዚህ ጋር ሐምሌ ላይ 4000 ነው እና ሐሴ ላይ 3500 መስከረም 2300 ስለዚህ ትክክለኛ መልስ ሊሆን የሚችለው እዚህ ጋር ጊቭ ላይ አልተሰጠም ኢቨን ራሱ ማለት ነው 4000 3500 እና 2800 ነው እንጂ 2300 ነው 2300 ሚል እዚህ ጋር ያሰጠም ስለዚህ ትክክለኛ መልሳችሁ እናንተ መሆን ያለበት ሐምሌ ላይ ታክሰብል ትራንስፖርት አላውንስ 4000 ብር ነው ናሴ ላይ 3400 ነው መስከረም ላይ ደግሞ 2800 ብር ይሆናል ስለዚህ ትራንስፖርት አላውንስን በዚህ መልኩ መማርክ ትችላላችሁ ማለት ነው ታክሰብሉ ምን ያለው እናንተ ታክሰብሉ ምን ያለው የሚለውን ነገር ካልሆነ ማርክ ትችላላችሁ ማለት ነው ስለዚህ ዛሬ ይዤላችሁ የመጣው ጥያቄዎችን ይመስል ነበር ላይክ ማድረጋችሁን አትርሱ ኮሜንት ጥያቄ ያላችሁ አስቀምጡልኝ ለዛሬ ይዤላችሁ የመጣው ይሄን ይመስል ማለት ነው እንግዲህ በተከታታይ ጥያቄዎችን ጠይቃለሁ ሰብሰብ አድርጌ ደግሞ መልሶችን በዚህ መልክ መልሳለሁ ማለት ሰላም ሁኑ ቻው ቻው